ሰላም የተከበራችሁ የተወደዳችሁ የርሚዝ ኢትዮጵያ ላይ የመጣችሁት ዛሬ እንግዲህ አምስተኛ ወለል ላይ ነው ያለነው። ይህን የአማራ አፓርትመንት አብረን ጎበኛለን። አብሮነታችሁን ከሰጣችሁን አምስተኛ ፍሎር ላይ ሊፍት ያለው የምትመለከቱት አብረን እንጎበኛለን። በጣም ቆንጆ ቤት ነው። አብሮነታችሁ እንድትሰጡን በአክብሮትና በፍቅር ጋብዛችኋለሁ። አዳዲስ ከሆናችሁ ከኛ ጋር ተወዳጁ፣ ቤተሰብ እንድትሆኑን እንጋብዛችኋለን። ቤቱን ማስታወቂያና መሸጋገሪያ አይተን ተመልሰን እናየዋለን። አብሮነታችሁ ይቆየን። አብረን ነው የመኖሪያ ቤትም ይሁን የንግድ ሱቅ ፍለጋ ላይ ላላችሁ እነሆ የምስራች ከጊፍት ሪል ስቴት። ጊፍት ሪል ስቴት በመሃል አዲስ አበባ ቦሌ አትላስ ሰፈር ላይ በሚገኘው የአፓርትመንት ግንባታው ፍላጎትዎን የሚያሳኩበትና ህልሞኑን የሚያደርጉበት አዲስ ስጦታ አንካችሁ ብሏል። የከተማውን የሞቀ እንቅስቃሴ በማከሉ ስፍራዎች የተገነቡ እጅግ ዘመናዊና ጥራታቸውን የጠበቁ አፓርትመንት ላይ ለእርስዎ ያዘጋጀናቸው ቤትዎንና የንግድ ሱቅዎን ቀድመው የራስዎ ያድርጓቸው። ጊፍት ሪል ስቴት ከ134 እስከ 151 ካሬ ቦታ ላይ የተንጣለሉ ባለ ሁለት መኝታ፣ ከ206 ጀምሮ እስከ 216 ካሬ ቦታ ላይ የሚገነቡ የባለ ሶስት መኝታ፣ በተጨማሪም በተንጣለለ ስፍራ ላይ የሚገነቡ ባለ አራት መኝታ ፔንትሃውስ፣ እንደ ፍላጎቶ የመኖሪያ ቤት ባለቤት የሚሆኑባቸው አማራጮች አዘጋጅተናል። ከግራውንድ ፍሎር ጀምሮ የሚገነቡት የንግድ ሱቆችም ከ36 እስከ 137 ካሬ ስፋት አማራጮችን የያዙ ናቸው። በፈለጉት አማራጭ ገንብተን ልናስረክቦ ተሰናድተናል። በአዲሱ ዓመት ፍላጎቶ የመኖሪያ ቤትም ይሁን የንግድ ሱቅ እኛ ዘንድ የተለዩ አማራጮች እንዳሉ ልብ ይበሉ። ፍላጎቶን በእጆ የምናስገባው በመሃል አዲስ አበባ በዘመናዊና ቅንጡ የሞቀና የደመቀ አካባቢ ቦሌ እምብርት ላይ መሆኑም የተለየ ያደርገናል። ዛሬ በ20% ቅድመ ክፍያ ይስተናገዳሉ። በሶስት ዓመት ጊዜ ውስጥም ፍላጎቶ እውን ሆኖ እጆ ይገባል። ለበለጠ መረጃ በስልክ ቁጥሮች 0966701770 ወይንም 0988283512 ይደውሉልን። ፈጣን ምላሽ እንሰጣለን። ጊፍት ሪል ስቴት። ያማረ ሰፊ አፓርትመንት ነው የምንጎበኘው። እጅግ በጣም ቆንጆ አፓርትመንት ነው። መጀመሪያ ወደ ሊቪንጉን እንመለከታለን። ይሄ ሊቪንጉ ሰፊ ነው። በጣም የምትመለከቱት የሶፋው እጅግ በጣም ቆንጆ ቴክስቸር ያለው ምርጥ ሶፋ ነው። ስፋት አለው። ለቀቅ ያለ ቤት ነው። ከፍታውም እንደምትመለከቱት ነው። ብርሃን ከጥግ እስከ ጥግ ድረስ ብርሃን አለው። ቆንጆ ሆኖ የተሰራ እንደሆነ ያስታውቃል። ምንጣፍ የምትመለከቱት ለቴብሉ፣ ይሄ ግራናይት አይደለም፣ የተለጠፈ መስታወት ግራናይት ስታይል ያለው መስታወት ነው። ዳይኒንግ ቴብላችሁ ይሄን ነው የሚመስለው። ቆንጆ ዳይኒንግ ነው። ሲምፕል ነው። ቆንጆ ኳሊቲ አለው። ሲሊንጉ እንዴት እንደምትመለከቱት ሲሊንጉ እጅግ በጣም ቆንጆ ሆኖ የተዘጋጀ ነው። ተለቅ ያለ ቴሌቪዥን አለ። በራችንን እንዘጋዋለን። ተለቅ ያለ ቴሌቪዥን አለ። እዚህ ጋር ልትጠቀሙበት የምትችሉት ለምንም በጣም ቆንጆ የዚህ ቤት ልዩ ነገሮች በጠቅላላ እያንዳንዱ ኮርነሮቹን ለአንዳች አገልግሎት እንዲጠቀሙበት አድርገውታል። ያምራል፣ አይረብሽም። ሳሎን ውስጥ ነው። በጣም ቆንጆ የሆነ ዲዛይን፣ ምንም ነገር ልታስቀምጡበት የምትችሉት ምርጥ ነው። ኢንተርኔት ዋይፊ መጠቀም ትችላላችሁ። ኦፕን የሆነ ኪችን ነው። ኪችን ሁሉ ነገር የተሟላለት ኪችን ነው። ቆንጆ ሳከር እንደምትመለከቱት፣ እነዚህ በኤሌክትሪክ የምትጠቀሟቸው እንዲሁም ስቶቮች አብሮ አለ። እንጀራ መጋገሪያ አብሯችሁ አለ። የተሟላ ከማንኪያ እስከ የምትፈልጉት ሁሉ ነገር የሞላለት ነው። እንደምትመለከቱት በጣም ቆንጆ ኪችን ነው። ብርሃን በዚህ በኩል አክሰስ ያደርጋል። ወደ ሳር ቤት አካባቢ ስለሆነ በደንብ ቆንጆ የሆነ ቪው አለው። ይሄ የምትመለከቱት ማይክሮዌቭ ነው። ቆንጆ እየተዟዟራችሁ ማጠብ የምትችሉበት ሲንክ እዚህ ጋር አለ።
እዚህ ጋር በጣም ልዩ የሚያደርገው ነገር በጣም ደስ ከሚለው ነገር በነገራችን ላይ ግራናይቱ እጅግ በጣም ሃይ ኳሊቲ ግራናይት ነው። እቺ ክፍተት እዚህ ጋር ከትፋችሁ ይሄን የቆሻሻችሁን ስባችሁ ቆሻሻ በቀላሉ መድፋት የምትችሉበት ነው። እቺ አሰራር እጅግ የወደድኳት አሰራር ናት። እቺ ክፍተት ቫልዩ አላት፣ በጣም ቆንጆ ቫልዩ አላት። እያንዳንዱ ነገር ማስቀመጥ የምትችሉበት ፍሪጅ ሰፋ ያለ ማስቀመጥ የምታበስሉትን ነገር ማስቀመጥ የምትችሉት እዚህ ጋር ወይኖችን ልታስቀምጡባቸው የምትችሉ መጠጦችን ጋለል አድርጋችሁ ማስቀመጥ የምትችሉበት ስፔስ ነው። ቡናችሁን ማፍላት ትችላላችሁ። ወደ መኝታ ክፍሎቹ እንሄዳለን። የእውነት ቆንጆ የሆነ ኮሪደር የምትመለከቱት ሰፋ ያለ ኮሪደር። የዚህ ሴራሚክና የዚህ ሴራሚክ ልዩነታቸው ስፕሊቱ አከፋፈሉ እጅግ በጣም ቆንጆ ተደርጎ የተሰራ ነው። እዚህ ጋር ስቶር ነው ያለው። ምንም ነገር ልታስቀምጡበት የምትችሉት ስቶር ነው። ትንሽዬ ስቶር ናት። ወደዚህ ስትሻገሩ አንድ መኝታ ክፍል አለ። ማስተሩ ጋር አልሄድንም። አሁን ሌላ መኝታ ክፍል አንድ ክፍል ነው የምናየው። ይሄ ማስተር አይደለም፣ የልጅ መኝታ ክፍል ነው። ቆንጆ ባልከን አለው፣ በረንዳ አለው። እንደምትመለከቱት ቆንጆ የሆነ በረንዳ አለው። ሁሉም መገናኘት ይችላሉ በዚህ። ከዛ ባሻገር ቆንጆ የሆነ ቁም ሳጥን አለው። አልጋው የእውነት ቆንጆ ኳሊቲ፣ ጥሩ ምቾት ያለው አልጋ ነው። እናንተ አክሰስ ዲሽ ማድረግ ከፈለጋችሁ አለ። ወደ ሁለተኛው መኝታ ክፍል እናልፋለን። ሁለተኛው መኝታ ክፍል ደግሞ ይሄን ነው የሚመስለው። ተመሳሳይ ናቸው። ቆንጆ ውበት ያለው ነው። ሲምፕል ግን የተሻለ ውበት የምታዩበት መኝታ ክፍል ነው። ይሄም ራሱ ባልከን አለው። ወጣችሁ በነገራችን ላይ ከማስተር እስከ ሶስቱ መኝታ ክፍሎች መገናኘት የሚችሉበት ባልከን ነው። እንመለከተዋለን። ቁምሳጥን እዚህ ጋር የተገጠመ ነው። እናልፋለን። እዚህ ጋር ዎሽንግ የምታጥቡበትን የምትፈልጉትን ልብስ ማጠብ የምትችሉበት ነው። ወደ ማስተሩ ከመሄዳችን በፊት ኮመን የሆነ ንጽህና መጠበቂያ አለ። ኮመን የሆነ ንጽህና መጠበቂያው የምታዩትን ነው የሚመስለው። ሻወር ቦክስ አለው። ውሃ አይፈነጣጠቅም። ስለዚህ በደንብ ትታጠባላችሁ፣ ዘጉታላችሁ። ውሃ እየተፈነጣጠቀ ቤቱን ብዙ አያባክንባችሁም። ቦይለር አላችሁ። ይሄ ራሱ ኮርነሩን መጠቀም መቻል ማለት ይሄ ነው። ጫማችሁን በደንብ መጠቀም የምችሉበት ስፔስ ነው። እጅግ በጣም ቆንጆ፣ ምክንያቱም ለሌላውም ራሱ የሚጠቅም ነገር ነው። ይሄ ኮርነሩን ዝም ብሎ በማይረባ ነገር ከማድረግ ሲምፕል የሆነ የሚያምር ነገር ብታረጉበት የበለጠ ውበት ነው የሚሰጠው እና እጅግ በጣም አፕሪሼት የማደርገው ነው። ወደ ማስተሩ እናልፋለን። ማስተር መኝታ ክፍል ቤት ለንቦሳ እጅግ በጣም ቆንጆና ውብ ነው። ሰፊ ነው። የምትመለከቱት ነው የሚመስለው። ሜትር ከ50 አልጋ ነው። አልጋችሁ ጠንካራ ነው፣ ቆንጆ ነው። በጣም ቆንጆ ምቾት የሚሰማችሁ እንዲሰማችሁ ማድረግ የሚችል ነው። ብርሃን አለ፣ ባልከን አለ፣ በረንዳ አላችሁ። ያማረ ቁም ሳጥን የምትመለከቱትን መስል ሲሊንጋችሁ እጅግ በጣም ቆንጆ ነው። ይህን ቁም ሳጥን እንግዲህ ለሁለት ክፍት ስታረጉት ጥሩ ኳሊቲ ያለው ማስቀመጥ የምችሉበት ነው። በዚህ በኩል ክፍት ስታረጉት ግን ወደ መታጠቢያ ክፍላችሁ ነው የምትገቡት። ይህ ቆንጆ ንጽህና መጠበቂያ የምትመለከቱት ሰፊ ነው። ጥሩ ቦይለር አለው። ከዛ ባሻገር በጣም በጥሩ ሁኔታ መጠቀም የምትችሉበት ስቲም አለው። ስታንድ ስቲም ነው። በላይም በታችም አክሰስ ማድረግ የምችሉት ስለዚህ ቆንጆ ነው። ሁለት ሰው ማስቀመጥ፣ ሁለት ሰውን በአንድ ላይ ስቲም እንድትጠቀሙበት ማድረግ የሚችል ስፔስ ያለው ያማረ ሰፋ ያለ መታጠቢያ ክፍል ነው። ይህ ውብ ቤት መገኛው ሳር ቤት የሆነ ሳር ቤት ዙሪያ ላይ የሆነ ባለ ሶስት መኝታ ክፍል እጅግ ውበት ያለው ነው። በደንብ ገብተን ሳሎናችን ላይ አረፍ ብለን ዋጋው ምን ያህል ነው፣
ምንድን ነውስ በዚህ ውበት ውስጥ የተሰራ ቤት ውስጥ ብኖር ምን ያህል ኮስት ያደርገኛል የሚለውን አብረን መለከታለን። አብራችሁን እንድትመጡ ፍቅር ባለበት አክብሮት እንደሁሉም እንጋብዛችኋለን። በነገራችን ላይ ከመአውራታችን በፊት አንድ ማስተዋቂያ አለ። እሱን ማስተዋቂያ አይተን ቀጥታ መተን ሙሉውን አብረን እናወራለን። የመኖሪያ ቤትም ይሁን የንግድ ሱቅ ፍለጋ ላይ ላላችሁ እነሆ የመስራች ከጊፍት ሪል ስቴት። ጊፍት ሪል ስቴት በመሃል አዲስ አበባ ቦሌ አትላስ ሰፈር ላይ በሚገኘው የአፓርትመንት ግንባታው ፍላጎቶን የሚያሳኩበትና ህልሞኑን የሚያደርጉበት አዲስ ስጦታ አንካቹ ብሏል። የከተማውን የሞቀ እንቅስቃሴ በማከሉ ስፍራዎች የተገነቡ እጅግ ዘመናዊና ጥራታቸውን የጠበቁ አፓርትመንት ላይ ለርሶ ያዘጋጀናቸው ቤቶንና የንግድ ሱቆን ቀድመው የራስዎ ያድርጓቸው። ጊፍት ሪል ስቴት ከ134 እስከ 151 ካሬ ቦታ ላይ የተንጣለሉ ባለ 2 መኝታ፣ ከ206 ጀምሮ እስከ 216 ካሬ ቦታ ላይ የሚገነቡ የባለ 3 መኝታ፣ በተጨማሪም በተንጣለለ ስፍራ ላይ የሚገነቡ ባለ 4 መኝታ ፔንትሃውስ፣ እንደ ፍላጎቶ የመኖሪያ ቤት ባለቤት የሚሆኑባቸው አማራጮች አዘጋጅተናል። ከግራውንድ ፍሎር ጀምሮ የሚገነቡት የንግድ ሱቆችም ከ36 እስከ 137 ካሬ ስፋት አማራጮችን የያዙ ናቸው። በፈለጉት አማራጭ ገንብተን ልናስረክቦ ተሰናድተናል። በአዲሱ ዓመት ፍላጎቶ የመኖሪያ ቤትም ይሁን የንግድ ሱቅ እኛ ዘንድ የተለዩ አማራጮች እንዳሉ ልብ ይበሉ። ፍላጎቶን በእጆ የምናስገባው በመሃል አዲስ አበባ በዘመናዊና ቅንጡ የሞቀና የደመቀ አካባቢ ቦሌ እምብርት ላይ መሆኑም የተለየ ያደርገናል። ዛሬ በ20 በመቶ ቅድመ ክፍያ ይስተናገዳሉ። በ3 ዓመት ጊዜ ውስጥም ፍላጎቶ እውን ሆኖ እጆ ይገባል። ለበለጠ መረጃ በስልክ ቁጥሮች 0966701777 ወይንም 0988283512 ይደውሉልን። ፈጣን ምላሽ እንሰጣለን። ጊፍት ሪል ስቴት። ይህን ውብ ቤት በምን ያህል ዋጋ ኪራይ ላይ ቀርቧል? ይሄ እንግዳ ማረፊያ ነው። እንግዲህ ሳር ቤት ዙሪያ ላይ የሚገኝ ነው። ባለ 3 መኝታ ክፍል ነው። ሁሉ ፋሲሊቲ ያለው ምግብ እንጀራ መጋገሩበት ቅድም እንደተመለከታችሁት አለው። ልብስ ልታጥቡበት የምትችሉት ፋሲሊቲ አለው። ሊፍት አለው። 5ኛ ወለል ላይ ቢሆንም ከተማውን በጥሩ ሁኔታ እንድታዩ ያግዛችኋል። ዙሪያው ሳር ቤት ዙሪያ የሚገኝ ነው። ዋጋው 90,000 ብር ነው። ተከራይታችሁ ለወር የራሴ ላድርገው ብላችሁ ለምታስቡ ሰዎች ይኸው ለእናንተ። በዚህ ውብ ቤት እንድትፈላሰሱ ቤት ለምቦሳ እንድትባባሉበት ደስ ብሏችሁ ጊዜያችሁን አሳልፋችሁ ረፍትም ሆነ ሰርግ ደስ ያላችሁን ጊዜ አሳልፋችሁ የምትወዱትን ከዚህ ቤት እንድታገኙ ምኞታችን ነው። ስለነበረን ጊዜ እጅግ በጣም እናመሰግናችኋለን። በሌላ ጊዜ እስካገኛችሁ እኔ ኤርሚያስ ነበርኩ። መልካሙን ሁሉ ተመኘውላችሁ። ሰላም ለእናንተ ይሁን። ሰላም ሁኑ።